ሰላም ሰላም የዳዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር የተመሰገነ ይሁን። በእኔ በኩል ሁሉ ነገር ሰላም ነው። ዛሬ የምሰራው ዶናት ነው። አብራችሁ ተከተሉ። ይሄው እንግዲህ ሀሊብ ነው የማደርገው። ሀሊብ እናንተ እንደፈለጋችሁ፣ ምክንያቱም በትንሹ መስራት ትችላላችሁ። ያው ቤተሰብ ይወስናል። እኔ 2 ኩባያ ነው ያደረኩትኝ። ከዛ በኋላ ደግሞ እዚህ ጋር ስኳር አለኝ። ስኳሩን እያያችሁ የራሳችሁ ፍላጎት ነው ብያለሁ። እንግዲህ እኔ ያው ጠይኑ በርከት ስለሚል ዱቄቱን ስለማበዛው እዚህ ነው የምጠቀመው። እዚህ ጋር እርሾ ነው። እንደዚህ ያልኩ ነው። እዚህ ጋር ደግሞ እንቁላል አለ። እንቁላል 2 እንቁላል ነው የማደርገው። 1 እንቁላል ማድረግ ትችላላችሁ እንደ ፍላጎታችሁ ነው። ምክንያቱም ያው ይወስናል የቤተሰብ ሁኔታ ማለት ነው። እንቁላል በተፈጥሮ ትንሽ ሽታ ነገር አለውና ለአንድ የረሳሁት ነገር አለ። ከይቅርታ ጋራ እንግዲህ ይሄ ለሽታ ትንሽ እናደርግበታለን ማለት ነው። እንቁላሉ ወይ ካደረ የሰራነው ዶናት እንዳያመጣ ጥሩ ጣዕም እንዳለው እንዲቆይ እንጂ ሽታው እየጣፈጠን እንድንበላው ትንሽ እናደርጋለን። ለይሄ ለእንቁላሉ ነው፣ ግዴታ የለበትም። ምክንያቱም የእንቁላሉን ሽታ ብቻ እንዲያጠፋንን ነው እንጂ ሌላ ነገር አይደለም። ለእንትኑ የሚረዳው ነገር አይደለም። አሁን ወደ ዱቄቱ መለካት እንሄዳለን። መቀበል ነገር ካለ ዱቄቱን እንዳያጣፍጥብን ዱቄቱን እንለካለን ማለት ነው። 1 2 3 4 5 እንደዚህ ማለት ነው። 1 ኩባያ ማድረግ ትችላላችሁ። ያ ማለት እንደ ብቻ ለምሳሌ 2 ሰው ምናምን ከሆነ 1 ኩባያ ሰርታችሁ ከውጭ ገዝቶ ተመብላት የቤት አንደኛም ጥራት አለው፣ ሁለተኛ ደግሞ ያው አይን ያየው ነገር ደስ ይላል። ምክንያቱም ውጭ የሚሰራውን ብዙ ጊዜ አናየውም እና በተለያየ ነገር እንትን የምንለውና ጣፋጭ ቢሆን ስኳሩ እንዳቅሙ ይሆናል። እንደ ፍላጎታችሁ ለምሳሌ ጣፋጭ ካፈለጋችሁ መቀነስ፣ ምክንያቱም ቸኮሌት መስራት እንችላለን በስኳር እንደዛ ነገር ስለምናደርገው በኋላ ላይ ጣፋጭን ቀነስ ማድረግ እንችላለን ከስር ማለት ነው። መጀመሪያ ስናቦካ ጣፋጭ አለማብዛት። ጣፋጭ ለምንም ነገር ጠቃሚ አይደለም። በቃ
እንደዚህ ሰላም ታላ ሁሉም ነገር ደግሞ አብረን እንጀራዋለን። በቃ ጨርሻለሁ። በኋላ እንገናኛለን ማለት ነው። ይኸውላችሁ አንድ አውጥቻለሁኝ። ያው ለሙከራ ያክል ነው። ይሄ ግድ ኖረ አልኖረ ችግር የለውም። የዳሩን ታወጣችሁት የመሃሉን ነው። እንዴት አድርጌ ላሳያችሁ? እዚህ ጋር ነው የማደርገው። ትንሽ ድግ ማለት አለበት። አሁን እንደዚህ እንዳደረኩት ወደዛው ነው ወደ እንትን መክተት የለብን። ያው እንግዲህ እንደምታውቁ ነው። ችግር የለውም። ብዙ የሚያስቸግር አይደለም። ግን ትንሽ ኮፍ ማለት ነው ይጠበቅብናል። ምክንያቱም ወዲያውኑ መጥበስ የለብንም። ችግር የለውም። ይሄንን እንዳዲስ መስራት እንችላለን። ይቅድም ያልኳት ይኸውላችሁ ይሄ የአቮካዶ ዱቄት ነው። እንግዲህ በትንሹ ማድረግ ይቻላል ያልኳችሁ ለዚህ ነው። ሁለተኛ ደግሞ አሁን ለምሳሌ ኢትዮጵያ ውስጥ ያለነው ብዙ ነገር የሚጓደልን ነገር የማይሟላልን ነገር አለ። ትሪ ላይ መስራት እንችላለን። ትሪውን ዘይት ቀብተነው ትሪ ላይ አድርገን መስራት እንችላለን፣ ቅርጹን ለማውጣት ማለት ነው። ምክንያቱም ዘይት ካለው ምንም ነገር አያጣብቀውም፣ ይከላከላል። እዚህ ደግሞ ላላችሁ ለምሳሌ የማይመች ነገር ከሆነ እንደዚህ አይነት ላስቲክ ነገር ነው፣ ግን ከታች የሆነ የሚያጣብቅ ነገር አለ። እሱን ማድረግ ትችላላችሁ። ይሄም ማለት ነው እንደዚህ አድርጋችሁ ምንም ላይ ስታስቀምጡት ይጣበቃል። የመጣበቅ ጸባይ ያለው ይሄ ያጣብቃል እና ይሄ ከፊት ለፊቱ ነው። ይሄኛው ያጣብቃል፣ ይጣበቃል። በቃ ወዴትም አይንሸራተትም። በዚህ መስራት ትችላላችሁ ማለት ነው። ግን ክሬም ላይ ማድረግ ይቻላል። ሁሉንም እንደ ፍላጎት ማድረግ ይቻላል። ግድ የተስተካከለ ነገር መሆን አለበት የለበትም የሚለው ነገር ምንም ችግር የለውም። ከዛ በኋላ ደግሞ ያው በሂደቱ ነግራችኋለሁ። ይሄ ግን በቀለል አድርጋችሁ መስራት እንደሚቻል ነግራችሁ። ይሄው እንደምታዩት እንግዲህ አንደኛውን ስን እየጨርሻለሁኝ። ትንሽ ደቂቃ በኋላ ጨርሰና ደግሞ ሌላውን እናያለን አብረን ማለት ነው። የዳዳ ቤተሰቦች ተወደዳችሁት ላይክ፣ ሰብስክራይብ የምትፈልጉትን ደግሞ ጠይቁኝ፣ ችግር የለውም። ጻፉልኝ፣ አስቀምጡኝ። ለእኔም ብርታት ይሆነኛል። አትለውኝ። እናንተ ብርታት ለእኔ ብርታቴ ነው። የእናንተ አስተያየት ለእኔ ያጠነክረኛል እና ያው በመጨረሻ ላይ ደግሞ አብረን እናያለን፣ አብረን እንበላለን። ብሏል ጠበቅብን። ወደ ዘይቱ ማድረግ ብቻ ነው። እንዲያውም እየተያያዘ ነው። ኩርቱታ ብዙ ቆየሁበት መሰለኝ። እንግዲህ የአረብ ሀገር ስራ እንደምታውቁት አንድ አይነት ብቻ ነው የምንሰራው። ወከባ ነው። በትርፍ ሰዓት የሚባል ነገር የለም ነገርና ችግር ነው። በጣም ከባድ ነው። ስለዚህ እንደምታዩት በጣም ቆንጆ ነው። አውጥታችሁ ላይ ማለት ትችላላችሁ። አንደኛው ይታል ግላብስ ጋዝ ላይ አይመከርም። ይቀርታ አድርጉልኝ። ግን ያው የችኮላ ስራ ነው እና አቁኙ አንዴ እንደምታውቁ እንግዲህ በቃ ምንም የሚያቆይ ነገር አይደለም። በጣም ያምራል። ደስ የሚል ነገር ነው። እንደምታዩት ስራው በጣም የሚያቆይ አይደለም። ወከባ ከሌለ በስተቀር በጣም ቀላል ነው። ችግሩ ወከባው ብቻ ነው። ይሄ እንግዲህ እንደምታዩት ምንም የሚያቆይ ነገር የለም። እንዳልኳችሁ በቃ እንትን ማለት ብቻ ነው።
ጾሙ ሲሰራ ራሱ በጣም በቃ በትንሽ ሰዓት ነው እውነት ረጅም ሰዓት የምናባክንበት በጣም ብዙ ስራ አለና ይሄ ግን በጣም ትንሽ ሰዓት ነው። ይህንን መስራት ይቻላል። ሀገራችሁ መግባት የፈለጋችሁ በእውነት ነው የምላችሁ በጣም በብዙ ነገር በትንሽ ነገር እኛ ሀገር ደግሞ በጣም ብዙ ነገር ውጭ ላይ እየሰሩ በር ላይ እየሰሩ በጣም ብዙ ተጠቃሚ እየሆኑ ነውና ሀገራችን ወደ ሀገራችን ስንገባ የሆነ ነገር ተምረን ብንገባ ለኛ ይጠቅመናል እንጂ አይጎዳንም። እውነት ለመናገር ማለት ነው በጣም ይረዳናል። እዛችሁ ቁጭ ብለን አለንበት መኖሪያ በራችን ላይ ራሱ ማድረግ እንችላለን። የተወሰነ ሰዓት አውጥተን ማንም ሰው መንገደኛ ይገዛል። በአሁኑ ሰዓት ተለምዷል። ድሮ እንኳን መንገድ ላይ መብላት ምናምን ይባላል። አሁን ግን ቋጥሮ የሚገባ መንገድ ላይ ሻይ የሚጠጣ የሚበላ ነው ያለው። መስራት እንችላለን፣ መለወጥ እንችላለን። እዚህ ማለት ሙሉ ጊዜያችንን የእንቅልፍ ሰዓት ነው የሌለን እንጂ የስራ ሰዓቱ ሙሉ ጊዜ ነው የሚፈጀው የምንሰራበት እዚህ። እዛ ግን በትንሽ ነገር መስራት እንችላለን፣ መለወጥ እንችላለን። እውነቴን ነው የምላችሁ። ለዚህ አይደለም በብዛት እያልኳቸው ያለው ስንገባ በትንሽ ነገር መስራት እንደምንችል ነው እየነገርኳቸው ያለሁት እና በእውነት ነው የምለው በጣም ያምራል። አሁን ደግሞ እንዴት አድርጌ እንደማሳምረው እንዴት አድርጌ እንደምታው አሳያችኋለሁ። ምን ማድረግ እንዳለባችሁ ከፈለጋችሁ ቸኮሌት ብያችኋለሁ። ግን በትንሽ ነገር መስራት እንደሚቻል ፈለጋችሁ ማድረግ ትችላላችሁ። አብረን እንየው። ይሄው አሁን እንግዲህ እንደምታዩት ነው። ግን መጀመሪያ ላይ ወይ ሰርቻለሁ። ይሄው ቸኮሌት ግድ አይጠበቅባችሁም። ቡሩሽ ምናምን የሚጠበቅ ነገር የለም። በቃ ዝም ብላችሁ አለ አይደለ በቃ የምትፈልጉትን በፍላጎታችሁ ማድረግ ብቻ ነው። ግድ እናሽሞንሙነው ካልን በጣም ጊዜ ይፈጅብናል። ኖርማሊ እንደዚህ ተደረገ የሚፈልግ ቸኮሌት ይበላል። እንደገና ደግሞ ሌላ ማድረግ ይኖራል። ይህን ደግሞ እንደዚህ ማድረግ ትችላላችሁ። ምክንያቱም ሁሉም ሰው ፍላጎት ላይኖረው ይችላል። ይሄ ስኳር ነው፣ ሌላ ነገር አይደለም። ደብለቅ ሲል የሚፈልገው ሰው ይህንን ይበላል፣ የማይፈልግ ሰው ደግሞ ሌላውን ይበላል ማለት ነው። ሁሉም ሰው ቸኮሌት ላይወድ ይችላል። ይሄ ራሳችን ፍላጎት ነው። ይህ ነገር እንደምታውቁ ነው። ይሄው ተመልከቱ። አለ ሌላ ያልተቀባ ግን ይሄ ስንየው ላይ ያለው መመልከት ትችላላችሁ። ይሄው በጣም ያምራል። በጣም ቆንጆ ነው። ምንም ልዩነት የለውም። የሚለየው የተለያየ ነገሮች ማድረግ አለና እሱን ግን ያው ቤት ውስጥ ባላችሁ መስራት ነው ያላችሁ። እኔ ግን ባለኝ ነው የሰራሁት። ተመልከቱት። ወደዳችሁት ሼር፣ ሰብስክራይብ አድርጉ። ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። እንብላ። ያው እንግዲህ አሁን ደርሷል ለመብላት የተዘጋጀ ነው። ምናቀመሱ ከኔ ጋር መልካም ቆይታ። ቻው። መልካም ጊዜ ይሁንላችሁ። ወዳችኋለሁ።